እንደምን አረፈዳችሁ? ሁላችሁም ዛሬ በዚህ የበዓል ማጠናቀቂያ መርሃ ግብር ላይ ለተገኛችሁ ለቀድሞ የሙያ ባልደረቦች፣ የሙያ መምህሮች ማለት እችላለሁ፣ ዛሬም ደግሞ በዚህ ስራ ላይ ለምትገኙ በአጠቃላይ ለኤቢሲ ሰራተኞች በሙሉ እንኳን አደረሳችሁ፣ እንኳን አብሮ አደረሰን። አንድ ከሰሞኑ የሰማሁትና በጣም ያስደሰተኝን ነገር ላጫውታችሁ፣ ትንሽ ከኔም ጋር ቀጥታ ስለሚገናኝ። የዛሬ 21 ዓመት ኤፍኤም አዲስ 3ኛ ዓመት ምስረታውን ሲያከብር፣ ያኔ በጣም አዲስ ነበር፣ አሰራሩም ለማህበረሰቡም አዲስ ነው፣ በጣም ከፍተኛ ጉጉትም የነበረበት ነው እና ከአዲስ አበባ ነዋሪዎች ተወክለው ጋዜጠኞች ኢንተርቪው ካደረጉላቸው ሰዎች መካከል አንዷ የኔ እናት ነበረች። የዛሬ 21 ዓመት ኤፍኤም አዲስ በተመሰረተ በ3ኛ ዓመቱ ማለት ነው፣ በወቅቱ ስለፈጠረው ማህበረሰባዊ ለውጥ፣ ስላላት ተስፋ በስፋት ስታነሳ ነበር። አሁን የመቶ ቀኑ በዓል ሲከበር ነው አስታውሳ የነገረችኝ። በወቅቱ ኢንተርቪው ያደረገላት ባልደረባ እንደውም ታደሰ አዴላ ነበር፣ ጋዜጠኛ ታደሰ አዴላ ነበር እና በጣም በታላቅ ጉጉት ነበር ስታነሳልኝ የነበረው። ዛሬ ደግሞ እኔ ከ21 ዓመት በኋላ ከእናንተ ጋር ከቀድሞ ባልደረቦቼ ጋር ይህንን በዓል ለማክበር በመቻሌ የትውልድ ቅብብሎሽንም ያሳያል እና በጣም ደስ ብሎኛል። እንኳን አደረሳችሁ። ኤፍኤም አዲስን በሶስት ገጽ ነው የምመለከተው። አንደኛው ኤፍኤም አዲስና ከተሜነትን፣ ሁለተኛው ኤፍኤም አዲስና የትውልድ ማዳን ስራው፣ ሶስተኛው ኤፍኤም አዲስና የትውልድ ግንባታ። እንደምታውቁት ኤፍኤም አዲስ የመጀመሪያው የ24 ሰዓታት ስርጭት የጀመረ ጣቢያ ነው። ከተሜነት ደግሞ በሰዓት በፀሐይ መውጣትና መጥለቅ የማይገደብ የስራ እንቅስቃሴን፣ ማህበረሰባዊ መስተጋብርን መፍጠር የመቻል አንዱ ማሳያ ነው እና በዚህ ሂደት ውስጥ 24 ሰዓት የስራ ባህልንም ጭምር በማስተዋወቅ እንደዚሁም ደግሞ በማህበረሰቡ ውስጥ 24 ሰዓታትን የሚሰሩ ትጉዎችንም በማዝናናት የኤፍኤም አዲስ ሚና ከፍተኛ ነበር። ለከተሜነትም ለአዲስ አበባና ለዙሪያ ከተሜነትም ያበረከተው አስተዋጽኦ ቀላል አልነበረም። ሌላው የዚህ ጣቢያ ፈርቀዳጅነት መለኪያው በዚሁ ሂደት ውስጥ በስፋት ሲነሳ እንደነበረው አሳታፊነቱ ነው። የአሳታፊነቱ በቀጥታ ስርጭት ዜጎች ሀሳባቸውን ከሙዚቃ ምርጫ ጀምሮ የጠቅላላ እውቀት የጥያቄና መልስ የውድድር ፕሮግራሞችን፣ ሌሎች በርካታ ሀሳቦችንም የሚያነሱበት የሁለትዮሽ የኮሚኒኬሽን መንገድንም የፈጠረ ነው እና በዚህ ሂደት ውስጥ ትልልቅ ሀገራዊ ጉዳዮችንና የየዕለት የሰዎች ዕለታዊ ኑሮ ውስጥ የሚያጋጥሙ ሁነቶችንም በማንሳት ይህ ጣቢያ በሚዲያ ኢንዱስትሪ ውስጥ አዲስ ባህልንም ያስተዋወቀ ነው ማለት እንችላለን። ሌላው ኤፍኤም አዲስ የማህበረሰባዊ አጀንዳን ከማንሳት አንጻር በተለይ ደግሞ በትውልድ ማዳን ስራ ውስጥ ሊዘነጋ የማይገባው በተለይ የኤችአይቪ ኤድስን መከላከል ላይ ማህበረሰባዊ ግንዛቤ ማስጨበጫ ስራዎችን በመስራት ዛሬም ድረስ የምናስታውሳቸውን በጣም ብዙ ስራዎችን ያከናወነ ነው። በዚህ ሂደት ውስጥ ማህበረሰባዊ መገለልን ለማስቀረት ጉዳዩ የሀገር የህዝብ አጀንዳ ሆኖ ይሄ ወረርሽኝ በቁጥጥር ውስጥ እንዲውል ለማድረግ ማህበረሰቡ ስለ ጉዳዩ እንዲያውቅ እንዲነጋገርበትም ጭምር ለማድረግ ያበረከተው አስተዋጽኦ ቀላል አይደለም። ይህ በትውልድ ማዳን ስራ ውስጥ የሚጠቀስ ነው። ሌላው አሁን ደግሞ የጀመረው በተለይ የትውልድ ግንባታ ስራው በተለይ ደግሞ አሰላሳይ፣ ጠያቂ፣ አመዛዛኝ ትውልድን ለመፍጠር ማንበብ የግድ ነው። ስለዚህም የማንበብን ባህል በተለይ ታዳጊዎችን በስፋት በማሳተፍ እየሰራ ያለው ተግባር በጣም የሚያስመሰግነው ነው እና በዚህ ሂደት ውስጥ በተለይ ደግሞ ባለፉት 100 ቀናት ያበረከተው አስተዋጽኦ ትላንት እንደሰማችሁት በክቡር ጠቅላይ ሚኒስትሩ ጭምር ምስጋና የተቸረው ነው።
ለሌሎችም መገናኛ ብዙሃን ትልቅ አርአያ ሊሆን የሚችል ነው ብያምናለሁና በዚህው አጋጣሚ ሐሳቡን ማመንጨተው ተግባራዊ ላደረጉት ለተቋም አመራሮች ለመላው የሥራ ባልደረቦችም ከፍተኛ ምስጋና ማቅረብ ፈልጋለሁ እናንተ ማመስግኑልኝ። ቀደም ሲል አቶ ጌትነት ሲያነሳው እንደነበረው ይሄ ሥራ በጣም ብዙ ሐሳቦችን ይዞ መጥቷል። አንደኛው ጉዳይ በበጎ ፍቃድ ሰዎች በተለይ ደግሞ አሁን በስፋት ዞች የሚኖርባቸው አካባቢዎች ላይ ታዳጊዎች ጻናት በብዛት ያሉባቸው አካባቢዎች ላይ መጽሐፍትን በቀላሉ እንዲያገኙ ከአካባቢያቸው ከቤታቸው ሳይርቁ ደህንነታቸው እንደተጠበቀ መጽሐፍትን ማግኘት የሚችሉበትን እድል ለማመቻቸት መገናኛ ብዙሃኑ አንዱ የማህበረሰባዊ ግልጋሎት ስራቸው ሊሆን እንደሚችል በዚሁ አጋጣሚ ስናነሳው ነበርና ይሄንንም ተቀብለው ወደ ተግባር ለመግባት ዝግጅት መጀመራቸውን ማስተዋውቀዋልና በዚሁ አጋጣሚ ይሄንንም ለማመስገን ፈልጋለሁ። የተለያዩ የጋራ መኖሪያ ቤቶች አካባቢ ላይ ማህበረሰቡ ብዙ ተነሳሽነት የጋራ መጠቀሚያ ክፍሎችን ወደ መጽሐፍት ቤት እየቀየረ ነው። ነገር ግን መጽሐፍትን ማግኘት ደግሞ ቀላል አይደለምና ይሄንን መገናኛ ብዙሃኑ አቅም ያላቸው በሙሉ ማገዝ የሚችሉበት እንደሆነ በዚሁ አጋጣሚ ለማንሳት ፈልጋለሁ። ኢቢሲ ይሄንኑ ኃላፊነት ለመወጣት ደግሞ የራሱን አስተዋጽኦ ለማበርከትም ዝግጅት ማድረጉን አሳውቀዋል። ከዛ ባሻገር አሁን ዘንድሮ 24ኛ አመቱን ነው እናከብረው። በሚቀጥለው አመት 25ኛ አመቱን ስናከብር ደግሞ በዚሁ ጥሪ ማቅረብ የምፈልገው አሁን ማንበብ በተለያየ መልኩ ተምሳሌታዊ በሆነ መልኩ የበዓሉ አከባበር ዋና አጀንዳ እንዲሆን አድርገዋል። በሚቀጥለው አመት ደግሞ ምኞቴ አንድ በተመረጠ ክልል በተመረጠ አካባቢ ላይ 25ኛ አመቱና ኤፍኤም አዲስን ሲያሚዮንም ይዞ አንድ ቤተ መጻሕፍት ላይብረሪ ተቋሙ ገንብቶ ለማህበረሰቡ ቢያስተላልፍ በአሎንም ተምሳሌታዊ ያደርጋዋል። ዘንድሮ ደግሞ የጀመረውንም የማንበብ ባህልን የማበረታታት የማስረጾንም ስራ ወደ ተጨባጭ ደግሞ ወደሚታይ ነገር ይቀይረዋልና በዚሁ አጋጣሚ ይሄንኑ ጥሬ ላስተላልፍ ፈልጋለሁ። 25ኛ አመቱን አዲስ በተገነባ ቆንጆ በሆነ የመጽሐፍት ቤት እንደምናከብረው በተመረጠ አንዱ ክልል ላይ እዛ ላይ እንደምናከብረው ተስፋ አደርጋለሁኝ። አመራሮቹም በዚሁ አጋጣሚ ይሄንኑ ሐሳብ ወስደው ፈገግ ብለዋል ተቀብለውታል ማለት ነው። ይሄንኑ ጥሪ ስለተቀበላችሁ በጣም ነው ማመሰግነው። እንደሚታወቀው መገናኛ ብዙሃን የህዝብን አጀንዳ ወደ መድረክ በማምጣት መረጃ በመስጠት የሀገር ግንባታ ላይ የሚያበረክቱት አስተዋጽኦ በጣም ከፍተኛ ነው። አሁን ላይ ደግሞ ዓለም የደረሰበትን በተለይ በሚዲያው ዘርፍ ላይ ያለውን የዘመናዊ አሰራር የዘመናዊ ቴክኖሎጂ ለዚሁም ደግሞ ቁሳቁሶችን ከመጠቀም አንጻር በዚሁ መስክ ውስጥም እየገባ ነው የሚገኘውና በአጠቃላይ የኢትዮጵያ ብሮድካስቲንግ ኮርፖሬት እየሄደበት ያለው መንገድ ዘመናዊነትን መላበስ ብቻም ሳይሆን ትላንትንም አስተዋጽኦ ለዛሬ መሰረት የሚሆነውንም ተግባር ያከናወነ በመሆኑ በአጠቃላይ ለተቋሙ አመራሮች ለመላው ባልደረቦቹ ዛሬ ላይ ሀገር ውስጥም በውጪም የሚገኙ ለኤፍኤም አዲስ ዛሬ ላይ ለመድረስ ትልቅ አስተዋጽኦ ላበረከቱ የቀድሞ ባልደረቦችም ጭምር በድጋሚ እንኳን አደረሳችሁ። ትልቅ ኃላፊነት አለባችሁ ዛሬ በዚህ ተቋም ላይ የምትሰሩ ባልደረቦች የሀገር ግንባታ ላይ በጣም ትልቅ አስተዋጽኦ ማበረከት ትችላላችሁ። አሁን ተደራሽነታችሁ ሰፍቷል። የሚያዳምጣችሁ ሰው ቁጥሩም በእጅጉ ጨምሯል። የዛሬ 24 አመት ከነበረው ኃላፊነታችሁን በዛው ልክ መጨመሩን ከግምት ውስጥ በማስገባት ይህንኑ ትልቅ ሀገራዊ ኃላፊነት እንደምትወጡ ሙሉ እምነት አለኝ። እንኳን አደረሳችሁ በድጋሚ ከልብ አመሰግናለሁ።